ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት እዝት ትርፍ ይበልልኝ። በምህረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በደብረ ምጥማቅ ተገለጠች። ከግንቦት 21 ጀምሮ እስከ 25 ድረስ ለአምስት ተከታታይ ዕለታት የእመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ መገለጥ ይከበራል። በደብረ ምጥማቅ በዘይቱን ማርያም ቤተ ክርስቲያን ጉልላት ላይ እመቤታችን ቅድስት ድንግል ማርያም በ1968 በግብፅ ተገልጣለች። ይህ በእርግጥ ብዙ ምልከታት ያሉት ጉዳይ መሆኑ ለማንም ግልጽ ነው። ካልሆነማ ደርሶ ለምን ተገለጠች? እንዲሁ ያለ ምንም ዓላማ ነውን? የሚልና መሰል ጥያቄዎችን ያስነሳልና የአንድን ክስተት መልስ አለማወቅ በራሱ ጉዳዩን ቀሊል ሊያደርገው እንደማይችል ልብ እንበል። መገለጧ ለምን እንደሆነ የማይታወቅ ቢሆን እንኳን መልእክት የሌለው የመሆኑ ማስረጃ ሊሆን አይችልም። ስለዚህ የእመቤታችንን መገለጥ ቀለል አድርገን ማለፍ ያለብን መስሎም አይታየኝም። እመቤታችን በደብረ ምጥማቅ በዘይቱን ማርያም ቤተ ክርስቲያን ጉልላት ላይ ትገለጽ ነበር። የምትገለጥ የነበረውም በብርሃንና አስደናቂ በሆነ ውበት ነው። አንዳንዴ ከመስቀሉ ስር ስትሰግድ ትታያለች። አንዳንዴ ልጇን ወዳጇን ታቅፈው ትታያለች። ቅዱሳን መላእክት ክንፎቻቸውን ዘርግተው ያመሰግኗታል፣ ይጋርዷታልም። ሰማዕታት ይሰግዱላታል፣ ምስጋናና ክብር ያቀርቡላታል። ጻድቃን፣ ድናግላን፣ ቅዱሳን በሙሉ ያደንቋታል። ባጭሩ አማናዊቷ ቤተ ክርስቲያን ትገለጣለች ማለት ነው። ይህን ህብረታዊነት መመልከት እንዴት ያረካ ይሆን? የክርስቲያን ናፍቆቱ ወደዚህ ማህበር ውስጥ ከመግባት በቀር ምን ሊሆን ይችላል? እንግዲህ ይህን አስደናቂ መገለጥ እንዴት በመጨመጨ አይን ልናየውና መልእክቱን ልንዘነጋ እንችላለን? ተስፋችንስ ከንቱ አለመሆኑን ከዚህ በላይ ምን ማሳያ እንሻለን? ይህን አንድነት ከጥልቅ ልባችን እንድንመኝ ለማድረግና ዓለም ጣዕሟ ከዚህ ህብረት አንጻር መራራ መሆኑን ተረድተን ወደዚህ ህብረት ለመግባት መትጋት፣ መውደድና መፈለግ አለብን። እመቤታችን የተገለጠችው በጉልላቱ ላይ ነው። ይህንን ስናስተውል በአእምሯችን ውስጥ የመንፈሳዊነትን ከፍታን ማየት እንችላለን። ወደ ላይ ማየት እመቤታችን ቅድስት ድንግል ማርያምን በምድራዊ አስተሳሰብ ውስጥ መፈለግ የለብንም። በሌላ በማንኛውም ዓለማዊ ነገር ውስጥ የምናገኛት አይምሰለን። እመቤታችን ያለችው በጉልላቱ ላይ ነው። ከፍ ባለ መንፈሳዊ ህይወትና የቀና አስተሳሰብ ላይ እርሷን በእርግጥም እናገኛታለን። ስለዚህ ወደ ላይ እንውጣ፣ በእርሷ ቤተ ክርስቲያን እርሷን እንያት። በእርሷ ቤተ ክርስቲያን ውስጥ ተገኝተን በኃጢአታችን ምክንያት እርሷን ሳናይ እንደ መቅረት ያለ ምን ጉዳት አለ? ስለዚህ ከፍ እንበል። አለአሉ አልበአቢክሙ፣ ልቦናችሁን ከፍ ከፍ አድርጉ። አእምሩ ሀበ ዘተቀወሙ፣ የቆማችሁበትን አስተውሉ። ተንሰው ለጸሎት ወይም ተንሰው ለነጽሮተ፣ ሚስጥረ ጸሎተ ተነሱ ወይም ሚስጥረ ለማየት ተነሱ። እንግዲህ እነዚህ ወደ ላይ ማንሻዎች ናቸው። እመቤታችንን በእነዚህ መነሻዎች ከፍ ብለን እንመልከታት። የእመቤታችን መገለጥ ለሀጣኑም ለጻድቃኑም ለአማኙም ለካህዲውም መሆኑ ደግሞ ሌላው አስደናቂ ነገር ነው። ርኅሪት ህሌና መሆኗን ያመለክታል። የቆሰሉ ነፍሳትን ህሌናትን ለማከም ለሚያምኑት መጽናኛ ልትሆን ተገለጠች። ከእስላሞችም እንዲያዩት ፈቀደች። ቅድስና የሌለው ሊያያት የማይገባ ሲሆን መሐሪት ስለሆነች ለአሕዛብም ታየች። ለእኛስ መቼ ታየች ብለው ከማመን እንዳይዘገዩ አንዲም አፍቃሪተ ስብአ መሆኗ እንድንረዳ እርሷ ከኛ የሌለች መስሎን በቀቢጸ ተስፋ እንዳንፍገመገም ጠበቀችን። በእርግጥም የሔዋን ጠበቃ የተባለችው የሔዋን ጠበቃ ብቻ ስለሆነች
ሳይሆን በእርሷ አንጻር የእኛም ጠበቃ መሆኗን ለማመላከት እንጂ። ብዙዎች ከአሕዛብ ወገን ተደነቁ፣ ወደ እውነተኛው በረትም በጥምቀት በር ገቡ። እርሷን ካዩ በኋላ በውጭ መቅረት አልሆነላቸውምና እመቤታችን ሆይ ለአሕዛብም ጭምር መገለጥሽ አስደንቆናል። በዚያውም ምንም ሀጣን ብንሆን ከፈለግንሽ የምናገኝሽ መሆኑን ተረድተናል። እኛን ሀጣንንም ሳትንቅን በልባችን ውስጥ ተገለጭ። በተደጋጋሚ መገለጧ ደግሞ ፍጹም ጊዜ ጥርጣሬን የሚያርቅ ሁል ጊዜም በቃል ኪዳኗ የምትረዳን መሆኑን እንድንገነዘብ ያደርገናል። አንዴ ታይታን ተጠራጥረን በድጋሚ ታይታን ከጥርጥር የምንወጣ እንኖራለንና ምልጃዋ ለልጆቿ የማያቋርጥ መሆኑንም እናስተውላለን። ከዚሁ ጋር ተያይዞ ለረጅም ሰዓት ከሁለት ሰዓት እስከ ሶስት ሰዓት መታየቷን በአንድ በኩል የእርሷ መገለጥ ምትሃት አለመሆኑን፣ በሌላ በኩል እኛን የምትፈልገንና ፍለጋውም ጽኑ መሆኑን ያረዳናል። እንግዲያውስ እርሷ እየፈለገችን ወዴት እንሮጣለን? እንዴት ከእርሷ ይልቅ ኃላፊ ነገሮችን ልናስቀድም እንችላለን? እንዴትስ በእርሷ ጨክነን ሰዓት የለም እያል ከቅድስት ቤተ ክርስቲያን እንርቃለን? ወዳጄ ሆይ ይህ የእመቤታችን መገለጥ አሕዛብ የመለሰ መሆኑን ስትሰማ ከኃጢአት መንገድ መመለስና ንስሐ መግባት እንዳለብህም አይረዳህምን? ኋለኞቹ አሕዛብ በመገለጧ በር በኩል ወደ ጽድቅ ሲገቡ፣ ፊተኞቹ እኛ በኃጢአት መስኮት ስለምን እንወጣለን? የእመቤታችን መገለጥ ውስጥ ከመስቀል ስር ሆና መታየቷ ቀራኒውን በህሊናችን ውስጥ ለመቅረጽ ካልሆነ በቀር ምን ሊሆን ይኖራል? ወዳጄ ነገረ ማርያም ስታይ በእርሱ ውስጥ ወደ ቀራኒዎ ትገሰግሳለህ። የእናትነቷን ፍቅር ከመስቀሉ ስር ዝቅ ብለህ ትጠጣለህ። ቅዱሳት መላእክት ሲያመሰግኗት አይተህ በችልታ ያሳለፍካቸውን ጊዜያት በማሰብ ታዝናለህ። በክንፎቿ ሲጋርዷት አይተህ በልብህ ውስጥ ፍቅሯን ሰውረህ ጣዕሟን በአንደበትህ በአስደናቂ ምስጋና ታጣጥማለህ። ልጇን ታቅፈው ስትገለጥ አይተህ ያለ እርሷ ልጇን የማታገኘው መሆኑን ትረዳለህ። ስለዚህ ወደ ጉልላቱ እመቤታችን ስትገለጥ ተመልከትና አንተም ጣዕሟን በአንደበትህ ለዓለም ግለጥ። አፍህን በዘፈን አታቆሽሸው፣ በሐሜትም አታዝገው፣ በጫጫታም አታጨቅየው፣ በቅድስት ድንግል ማርያም ምስጋና አስበው እንጂ። በጉልላቱ ላይ እመቤታችን ቅድስት ድንግል ማርያም ታይታ አሕዛብን እንዳሳመነች አንተም እርሷን በሕይወት ግለጣት። እንደ እርሷ ሰውን ሁሉ ያለ አድሎ ውደድ፣ ማንንም አትጥላ። የሚጠልሁን ክርስትናን ገልጠህ ወደ በረቱ ሰብስባቸው፣ ኃጢአትን ፈጽሞ ጥላት። ከጠማማ ጋር አትጣመም። በእውነትና በንጽህና መንገድ በመጓዝ በሰውነት ውስጥ ማርያማዊ ጣዕም ያለውን ሕይወት ግለጥ። ሰውነትህ የማርያማዊነት ፍቅር መውጫ ጉልላት ይሁንና እርሷን በአንተ ውስጥ አይተው እርስ በእርስ በክርስቲያናዊ ፍቅር ይፋቀሩ ዘንድ። ክርስትና ማለት የቤተ ክርስቲያንን ፍቅር የመግለጥ ሕይወት ነው። የእመቤታችን ምልጃ ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣
ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝች ዛሬም ለእኔ ተዘርግታ ባጢአት ርቄን እንዳልኳት አስረኸኛል በውለታህ። ደግሞ ሲወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስንቃል።